ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን። አሻም እንደምን ሰነበታችሁ? የዛሬው የባህሉ ገብረመድን ጨዋታ በርካታ አድማጮች ለቅዳሜ ጨዋታ 20ኛ አመት እንዲደገምላችሁ ከመረጣችኋቸው መካከል አንዱ ነው። እንደ ፍላጎታችሁ የጨዋታ ወቂውን የስታቲስቲክስና የዲሞግራፊ ባለሙያ የባህሉ ገብረመድንን ዝግጅት ተከታታይ ሳምንታት እናቀርባለን። ብዙዎቻችሁ ባህሉን ከእንገናኝ እንሰናኝ ጀምሮ በተለያዩ የስነ ጽሁፍ ዝግጅቶች መድረክ ላይ ሐሳቡን ሲያቀርብ ታውቁታላችሁና ባህሉን የስታቲስቲክስ የዲሞግራፊ ባለሙያ ማለቱ ብቻ አይበቃም። ሆኖም ግን ባህሉን ረጅም አመታት የሰራው በብሔራዊ ስታቲስቲክስ ጽፈት ቤት እንዲሁም አሁን በዩኤንኤፍፒኤ የኢትዮጵያ ጽፈት ቤት በኃላፊነት እየሰራ ነው። የተከበራችሁ አድማጮቻችን በያላችሁበት ቦታ ዘና ብላችሁ የዛሬውን የረፍት ቀናችሁን ከኛ ጋር እንድታሳልፉ በአክብሮት ጋብዘናችኋል። ጨዋታው የባህሉ ገብረመድን፣ ሙዚቃው ለዛሬ ለእናንተም ለባህሉም የመረጥንላችሁ ነው። ሰናይ የረፍት ቀን ይሁንላችሁ። ሸገር 102.1 የእናንተ ሬዲዮ። ባይሉ ስለ መንግስት ስራና ሰራተኛነት በደንብ የተነጋገርን አልመሰለኝም። አንተ የመንግስት ሰራተኛ ነበርክ። የመንግስት ሰራተኛነት ለሀገሬ ብለህ የምትሰራበት ነው። በሌላ በኩል የታክስ ከፋዩ ገንዘብ እየተከፈለ የምታገለግልበት ነው። በመንግስት ሰራተኛነት ለሀገሬ ሰራሁ የሚል ስሜት አለ ወይ? አዎ፣ እንግዲህ እኔ ስራ ስጀምር ባለፈውም እንደነገርኩሽ በምደባ ነው ስራ የጀመርነው። ማለት ምደባ ስናደርግ ትምህርቱን እንደጨረስሽ ያው ትመደበልሽ እና ያን ጊዜ በወቅቱ ሌላ ቦታ መስራት ያምረኝ ነበረ። ግን መንግስት ቤት ተመድቤ መንግስት ስራ ላይ በመስራቴ በእውነት ወደኋላ ተመልሼ ያኔ የተናደድኩት በከንቱ እንደነበረ፣ ምክንያቱም አንድም ልጅነት ስለነበረኝ ነው። በመንግስት ቤት ስራ መስራት በተለይ እኔ የስታቲስቲክስ ትምህርት ተምሬ ስታቲስቲክስ መስሪያ ቤት መመደቤ ለዛሬው እኔነቴ ብዙ አስተዋጽኦ ነበረው አለው ብዬ አምናለሁ። ምክንያቱም ስታቲስቲክስ ተምሬ ስታቲስቲክስ የሚሰራ መስሪያ ቤት ውስጥ ነው የገባሁት። እስከ ቅርብ ጊዜ ድረስ መስሪያ ቤቱን እስክለቅ ድረስ ያው በስታቲስቲክስ ሙያ ላይ ነው የተሰማራሁት። በሙያ ላይ መስራት የተማርሽውን መተግበር ስለሚያስከትል ወይም ደግሞ ስለሚረዳሽ በመንግስት መስሪያ ቤት ውስጥ መስራት ለእኔ በወቅቱ በጣም ጥሩና ጠቃሚ ሆኖ ነው ያገኘሁት። ሌላው እንግዲህ አሁን የስታቲስቲክስ መስሪያ ቤት ውስጥ ሆኜ በመስራቴ ያገኘሁት ጥቅም ኢትዮጵያ ውስጥ ሆኖ ያላየሁት ሀገር የለም ከመቱ በስተቀር። መቱን ብቻ ነው ያላየኋት። ከላይ እንግዲህ ከአቆርዳት እስከ ሞያሌ፣ ከኩርሙክ እስከ ሽኒሌ ድረስ ወይም እስከ ደወሌ ድረስ አይቻለሁ። ይሄ ለምንድን ነው የሚረዳኝ የነበረው? አንደኛ የከተሞቹ እድገት፣ እያንዳንዱ ከተማ ታልፍ ያለች በዛ ወይም እዛ ታድር ያለች። ስለዚህ ደብረ ማርቆስ ከሀገረ ሰላም፣ አዋሳን ከባህር ዳር፣ መቀሌን ደግሞ ከናዝሬት እንደዚህ ለማወዳደር ይረዳኝ ነበር እና በተለያየ ጊዜም ደግሞ መስክ ስለሄድኩኝ የእያንዳንዱን ከተማ እድገት እንዳይ ረድቶኛል። ናዝሬት እኔ መጀመሪያ መስክ ስወጣ፣ አዋሳ በ76 መስክ ስወጣ፣ አሁን የአዋሳ ያለው ገብርኤል ከከተማ ውጭ ነበር። አሁን እንግዲህ ያኔ ባላቃት ኖሮ አዋሳን ዛሬ እድገቷን ለማመስገን ብዙ አይረዳኝም ነበር። ሌላው እንግዲህ መስክ ስትወጪ ከከተማ ወጥተሽ የአርሶ አደሩ ኑሮና ቫሊው ወይም እሴቱ ምን እንደሚመስል ከአርሶ አደሩ ጋራ ነው ስራችን በአብዛኛው። የመስክ ስራው የስታቲስቲክስ ስራ ብዙ ጊዜ ከአርሶ አደሩ ጋር እንድትገናኝ ነው የሚያደርግሽ እና አስተሳሰቡን ልታቅፍ ትችያለሽ፣ ኑሮውን ልትገመግሚበት ትችያለሽ። የአነጋገር ስልቱን፣ አክብሮቱን፣ ለባህል እና ለተመሳሳይ ነገሮች ያለውን ክብር ትምህርት ቤት የማታገኘውን ነገር በእውነት ትልቅ ትምህርት የምታገኝበት ከህብረተሰቡ በተለይ በገጠር ከሚኖረው ህብረተሰብ ጋር አብረሽ ስትሰሪ እና ስታቂው ነው። ሌላው እኔ በስታቲስቲክስ ሰራተኝነት ወይም በመንግስት ሰራተኝነት ጊዜ እንዳልኩሽ ያላየሁት አካባቢ ባለመኖሩ ምክንያት ያላየሁት ታሪካዊ ስፍራ ደብረ ዳሞና ሶፍ ዑመር ዋሻ ብቻ ነው።
ስለዚህ አሁን እኔ ምንድነው የሚሰማኝ ማለት መንግስት እየከፈለኝ ቱሪስት ነበርኩ ማለት በርግጥ አበሉ የመጀመሪያው 10 ብር ነው 5 ብር አልጋ ነበር 5 ብር ከደሞዜ ጋር ለቀለብተውን ነበር ሌላው እንግዲህ መንግስት ምሬት መስራት ጥሩ አለቃ ካለሽ በጣም ጥሩ ነው ምክንያቱም በልጅነት ነው ስራ የምትጀምሪው ስለዚህ ሞዴል የሚሆንሽ የወደፊት ህይወትሽን የሚያመላክትሽ ስራውን ደግሞ ካንቺ ቀድሞ የሚሰራ ሰው ስራውን የሚያክሰው የሚያስተምርሽ ሰው ሲሆን ጥሩ ይሆናል እኔ ስጀምር በጣም ጥሩ አለቃ ነበርኩኝ አሁን ዶክተር ሀብተ ማርያም ተብሎ አውስትራሊያ ዩኒቨርሲቲ ነው ያሉት ሌላው መንግስት ቤት በመስራቴ ባለፈውም ለመናገር ሞክር ያለው የመጀመሪያው ቆጠራ ስራ አንድ ተሳታፊ መሆኔ የሀገሪቱ ህዝብ ብዛት በጾታ በአስተዳደር በህዝብ ብዛት እድገት ለከተማ ልማት ለቤቶች አስተዳደር ለጤና ለትምህርት በሴቶች መብት ዙሪያ እነኚህን የመሳሰሉትን መረጃዎች ከዛ በፊት ዝም ብሎ መላመት ነበር የተለያየ ጥናቶች ትናንሽ ጥናቶች ተደርጓል ግን ቆጠራውን ሁሉን ነገር ያስገኘው እንደውም የመጀመሪያው የስነ ህዝብ ፖሊሲ የጤና ፖሊሲ የትምህርት ፖሊሲ የሴቶች ፖሊሲ በሙሉ የከተማ ልማት ፖሊሲ በሙሉ የወጡት የመጀመሪያው ቆጠራ ከተገኘ በኋላ ነው ስለዚህ ለዚህ መረጃ ስራ አገሪቱና የስታቲስቲክስ መስሪያ ቤት በተጉበት ሰዓት ነው መገኘቴ እና እዛ ውስጥ የድርሻዬን አስተዋጽኦ ማድረጌ በጣም ደስ ይለኛል አሁንም በተመሳሳይ ሁኔታ የመጀመሪያው የስነ ህዝብና ጤና ጥናት ወይም ዲሞግራፊክ ኤንድ ሄልዝ ሰርቬይ የምንለው ነው እሱም ሲሰራ የመጀመሪያው ጤና ጥናት በ2000 የተካሄደው በአውሮፓውያን አቆጣጠር እሱም ሲሰራ በጣም ደስ ይለኛል ለምንድነው ከህዝብና ቤት ቆጠራ መረጃዎች የልደትና የሞት ስታቲስቲክስ ማግኔት ይቻላል በኢንዳይሬክት ቴክኒክስ ወይም ደግሞ በተዘዋዋሪ መንገድ ልንለው እንችላለን ምዝገባው ስለሌለኛ አዎ ባይ ተሬጅስትሬሽን ባለመኖሩ ምክንያት ታዲያ ይሄ የህዝብ ህዝብና ጤና ጥናት ከቆጠራው የተሻለ እና ተአማኝነት ያለው የልደትና የሞት በተለይ የ2000 ዓመተ ምህረቱ የአውሮፓውያን አቆጣጠር የስነ ህዝብና ጤና ጥናት ለመጀመሪያ ጊዜ የእናቶች መጠን ምን ያህል እንደሆነኛ ገር ያሳየን እሱ ነው የወሊድ ሁኔታ ክብካቤ ጋብቻ እድሜ የወሊድ እድሜ አማካይ የወሊድ እድሜ እዚህ ሀገር ምን እንደሆነ የጋብቻ እድሜ ለምሳሌ ከ19 ከ18 ዓመት በታች ነበረ በአብዛኛው እንና ሳይቶናል ይሄ ደግሞ ለምን ግባትነት ያገለግላል የቤተሰብ ህግ ነው የቤተሰብ ህግ ሲወጣ እነኚህ መረጃዎች የጋብቻ እድሜን ለመወሰን አንዱ ወሳኝ የነበረው እሱ ነው የወሊድ መጠንና የህዝብ አመለካከትን ሁሉ ልታቂበት ይችላልሽ እዛ ለምሳሌ የዲሞግራፊክ ኤንድ ሄልዝ ሰርቬይ ወይም የስነ ህዝብና ጤና ጥናት ላይ እናቶችን አስተሳሰብ ምናገኝበት ያጠያቅ ስልት አለ ይሄ ማለት ለምሳሌ ልጅ ወልደው ነበር ወይ አዎ ስንት ልጆች አሉት 7 8 ልትልሽ ትችላለች 5 ልትልሽ ትችላለች እንደው ብንችል እርሶን ወዳልወለዱበት ጊዜ ወደኋላ ብንመልሶት ስንት ልጅ ነው መውለድ የሚፈልጉት የሚል ጥያቄ አለ ያ ጥያቄ ለምሳሌ 7 ልጆች ወልዳ የተማረረችውነት አረኔ ከ3 በላይ አልወልድም ከ2 በላይ አልወልድም ይሄ ምንድነው የሴቶችን አስተሳሰብ ሊያገኝልሽ ይችላል ስለዚህ ይሄ ደግሞ ለምን ይረዳል የወሊድ መቆጣጠሪያ ዘዴዎችን ስርጭትና አጠቃቀሙን ወይም ደግሞ ምን ያህል እንደሚያስፈልገን ለምገመትበት ያስችልናል ማለት ነው ሌላው እንግዲህ ሌሎች የለተለት የስታቲስቲክስ ስራ ላይ በመስራት የግብርና ጥናት የገበያ ጥናት ይካሄዱ ነበር በእነኚህ ሁሉ በክረምት ነው ጥናቶቹ የሚካሄዱት እና እነሱ ላይ አሰልጣኝ ሆኜ ብዙ ሰራ ነበርና የመንግስት ስራ ስትሰሪ የመንግስት ብቻ ሳይሆን ምልሽ በማንኛውም ስራ ላይ ሊከሰት ይችላል እኔ ግን ብዙ አመት መንግስት መስሪያ ቤት ስለቆየው ያየዋቸው ነገሮች አሉ አንዳንድ ጊዜ አንዳንድ ሰዎች አሉ ምልሽ አለቆች ብብት ስር ተሸግጠው ጫፉ ላይ መርዝ ያለው ቀስታቸውን የሚለቁብሽ ውጋቱ ሲያምሽ ይሰለቃሉ ስብሰባ ምናምን ሲኖር እኔ በእውነት በዚህ አቅጣጫ ላይ የወትም ነበር አቶ ከሌ እንዴት እንደዚህ እንዳሰበ በጣም የሚገርም ነው አዎ ትንሽ እንደመፈገግ ምናምን ያደርጋሉ ያን ጊዜ አለቃው ይቀበልና ባለው ለተጨማሪ ጥይት ያቀምስሻል ይሄ በጣም ያናድደኛል ምክንያቱም ይሄን የሚያደርጉት ሰዎች በአብዛኛው ለስራ የተጉ አይደሉም በአብዛኛው ሁሉም አይደሉም በአብዛኛው የተጉ አይደሉም እና እዛ ላይ እንደዚህ በተለይ በተመሳሳይ የእድሜ ዘመን በተመሳሳይ የትምህርት ደረጃ እንደዚህ ያለሽ መመካከር እንጂ አንዱን በአንዱ መውጋት ማስወጋት በእውነት በጣም የሚገርመኝ ነገር ነው አንዳንድ ጊዜ እነኚህ ሰዎች ጸሐፊዋ እንኳን ሳታይ አለቃ ቢሮ ሹክክና ሹልክ ብሎ ይገባሉ ከዛ ስብሰባ አበጭራሽ
ምን ያረጋላችሁ አልኩት። መሰማት የለባችሁማ አለቃው ምን ያረጋሉ ስብሰባ ከመገባቱ በፊት ባጀንዳው ዙሪያ አለቃውን ልክ እንደ አላርም የጠረጴዛ ሰዓት በሰይጣናዊ ሐሳቦች መልተው ይለቁታል። ከዛ ልክ ስብሰባው ሲጀመር በቃ ሰውየው ያን የተሞላውን ነገር መተርተር ይጀምራልና በስድብና በወቀሳ የተጀመረ ስብሰባ ደግሞ እኔ ብዙ የሚዘልቅ አይመስለኝም እና ያበሳጨኛል። አንዳንዴ ከአቅሜን በላይ ስለሚሆን በግልጽ ትናገራለህ? አዎ፣ በጣም በግልጽነትና በጣም ግልጽነት በጣም ስለሚያጠቃኝ እና ማለቆቹ መልስ ሰጣለሁ። እኔ በቃ እዛ ጋር ለምሳሌ እዛ ጋር የምንሰበሰበው ለሌላ ጉዳይ አይደለም፣ ለስራ ጉዳይ ስለሆነ በስራው ጉዳይ ላይ መሰረት ያደረገ መረጃ ያለውና እነሱ የሚሉት ነገር ትክክል አለመሆኑን በእኔ መመዘኛ ማለት ነው፣ በእኔ መመዘኛ ትክክል አለመሆኑን ስናገር እንግዲህ አለቆች እንደ ተጋፊ፣ እንደማይታዘዝ ሰው፣ እንደ ልበ ደንዳና የልቡን እንደሚናገር አይነት ነገር ይወስዳሉ። እነኛ ያልኩሽ እንግዲህ ሰዎች አለቆችን የሚፈልጉትን ነገር የሚያደርጉ ሰዎች ያየሁት ነገር በአቋራጭ እንደ መስኖ በቆሎ ሲያድጉ አይቻለሁ፣ ሰምቻለሁ፣ ታዝቤያለሁ። በአጭር ጊዜ ውስጥ አብረሽ ተቀጥረሽ ምናምን ላት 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 ብሎ ሰማይ ሆኖ አንድ ጊዜ ቢሮ ብቅ በል ሁሉ ሊልሽ ይችላል። የሚገኘውን ጥቅም ደግሞ ያገኛሉ። የሚገኘው ጥቅም ወደ ውጭ ለመሄድ ከሆነ ምናምን ለውድድር አትቀርቢም አንቺ። እና እንደዚህ አይነት ነገር ይከሰታል። ይሄ አሁን በእውነት አሁን እንግዲህ መልካም አስተዳደር በሚለው ሊስተካከል ይችል ይሆናል ብዬ ገምታለሁ። እና ብዙዎቹም የኔ እድሜ ዘመነኞች በዚሁ ያለፉ ስለሆኑ አሁን ደግሞ ብዙዎቹ አለቆች ናቸው። ስለዚህ ይህንን ነገር እንደው ያስተውሉት እንደሆነ በሂደት የሚታይ ነው። መንግስት ቤት መስራት ብዙ ስርዓቶችን እንድታቂ የዚህ ሀገር የስራ ህግጋትና ደንቦች ምን እንደሚመስሉ፣ ምኑ እንደሚጠቅምሽ፣ ምኑ እንደሚጎዳሽ፣ የትኛውን ማክበር እንዳለብሽና ለየትኛው ተገዥ መሆን እንዳለብሽ ጠንቅቀሽ እንድታቂ ያደርግሻል። ይሄ ለምንድን ነው የሚረዳው ብቲ ከዛ ከመንግስት ቤት ስትወጪ ማንኛውም እዚህ ሀገር ያለ የዩኤን ወይም ይሄ መንግስታዊ ያልሆኑ ድርጅቶች ከመንግስት መስሪያ ቤት ውጭ አይሰሩ፣ የግድ ግንኙነት አላቸው። ስለዚህ መንግስት ስራን ጠንቅቀሽ ካወቅሽ ዩኤንም ግቢ፣ የመንግስታዊ ያልሆኑ ድርጅቶችም ግቢ፣ እዛ መንግስታዊ መስሪያ ቤት ስትሄጂ በመንግስት መስሪያ ቤት ቋንቋ መነጋገር ይቻላል። አስተሳሰብሽም እዛም ያለውን ስለምታውቂ እዚህም ያለውን ስለምታውቂ መቼም ሙሉ በኩል አቻችሎ መሄድ ይቻላል። ስብሰባም ላይ ስትገናኝ ተመሳሳይ ቋንቋ መናገር ይቻላል። እና ይሄ ነው። ሌላው እንዳልሽው ይሄ ሁሉ ህዝብ የተማረው ግብር ከፋዩ በተለይ ራሱ ሳይማር፣ ራሱ ሳይበላ፣ ራሱ ሳይለብስ፣ ራሱ ሳያጌጥ፣ ራሱ ጠግቦ ሳያድር ግብር እየከፈለ የብዙዎቻችን አባቶች በዚህ ህይወት ውስጥ ያሉ ናቸው። እና እነሱ ናቸው ያስተማሩ። እነሱ በሚከፍሉት ገንዘብ ነው የሁሉ ሰው የተማረው። እዚህ ሁሉ የምታየው ባለ ከረባትና ጢጣለ ባለ መኪና በዚህ ውስጥ ነው ያለፈው። ስለዚህ መንግስት ቤት ሆነሽ የመንግስትን ስራ እያስፈጸምሽ ለክሊኒኩም መሰራት ይሁን ለትምህርት ቤቱም መሰራት ይሁን ወይም ደግሞ ለአቅም ግንባታውም ይሁን ለእርሻውም ይሁን ለሁሉም ነገር ከአንቺ የቀረበ ሰው የለም። ስለዚህ እኔ እንደው የተወሰነ አመት ያህል መንግስት ቤት መስራት ጠቃሚ ነው ብዬ ገምታለሁ። አገልግሎቱ አስፈላጊ ነው። ደግሞም ዕቃ እየሰበርክም የምትማርበት ነው። ለነገሩ ወደ ሌላ አርዕስት እንሂድ። ይቻላል። አንተ ከዳያስፖራነት አምልጠሃል። ግን አንድ ሰው ምን አለኝ፣ እኛ ዳያስፖራዎች ባንኖር ኖሮ ምን ይውጣችሁ ነበር አለ። እኛ ዲያስፖራዎች ባንኖር ኖሮ እንግዲህ ወደ ኢትዮጵያ ተመልሰን መተን ካለንበት ቦታ ይመስለኛል የተለየ አይነት አሰራር ወይም ደግሞ ለየት ያለ አስተሳሰብ፣ ነቃ ያለ አስተሳሰብ ይዘንላችሁ መጣን እንደማለት ይመስለኛል። እንግዲህ በሌላ በኩል ስደት እሽክርክሪቱ ያልቆምበት ሁኔታ ያለ ይመስለኛል። ስደትን በሚመለከት ስልሳዎቹ ጀምሮ ኢትዮጵያ ውስጥ ሰዎች የሄዱ ሰዎች አይመለሱም፣ ወይንም ሰዎች አገር ጥሎ ለመሄድ የመፈለግና በተለይ በችግር ውስጥም ቢሆን አልፎ የመሄድ ነገር ይታያል። እና እዚህ ላይ ሀሳብ ይኖርሃል ብዬ አስባለሁ በኃይሉ። አንተ እኔ ይሄ ዲያስፖራ የሚለው ቃል በቅርብ ጊዜ ነው እንግዲህ
እንደ ልብ መሰማት የጀመረው አሁን እንደውም እንደ መክሰም ያለ ሁሉ ይመስለኛል። አልተሳሳተም። ሚሊኒየሙ ላይ እንደውም ዲያስፖራና ላሚቦራ አንድ ሆኖ ነበር። ለነገሩ ላሚቦራን የተማሩት ነበሩ ዲያስፖራ የሆኑት ያን ጊዜ። ላሚቦራ የልጆችን ነገር አደረ የሚለውን መጽሐፍ ብዙዎቹ ተምረውታል። ዲያስፖራ ሆነው እናት ሀገር ኑና መሬት ሰጣችኋለሁ፣ ኑ ገንዘባችሁን ይዛችሁ ኑና አልሙኝ፣ ፋብሪካ ክፈቱ፣ ሆስፒታል ክፈቱ፣ ሌሎች መንገድም ላይ መሰማራት ትችላላችሁ፣ ክፍት ነው ብላ የጠራቻቸው ዲያስፖራ የላሚቦራ ውጤቶች ናቸው። ብቻ ዲያስፖራ ምንድን ነው እኔ የገባኝ ሳነብ፣ ቀደም ሲል አንድ ቦታ ወይም አገር ላይ በአንድ ቋንቋ በአንድ ባህል ይኖሩ የነበሩ ሰዎች ያ የነበሩበት ቦታ እነሱ በማይፈልጉትና ከአቅማቸው በላይ በሆነ ጉዳይ ትፍትና ግፍት ሲያደርጋቸው ይሰደዳሉ። መሰረቱ ስደት ነው እንግዲህ። ወይም ስደት የሚለው ቃል ከባድ ቢሆን ብዙ ጊዜ በእንግሊዝኛ ሲሆን ይቀላል፣ ማይግራንትስ ናቸው ወይም ማይግሬሽን ነው ይሄ የሚሄዱበት ጉዳይ። ታዲያ ከመሰደዱ በፊት የነበረበት ቦታ በትምህርት ፍለጋ ሊሆናል፣ በጤና በኢኮኖሚ ምክንያት ወይም በፖለቲካ ምክንያት። አሁን ደግሞ ዲቪም እንደዚሁ እኔ ነኝ ያለውን ስራ አስኪያጅ ቤቱን አከራይቶ መኪናውን ሸጦ ለልጆቹ ስል ነው በሚል ቅንፍ ውስጥ ልጆቹ ደህና ትምህርት እንዲማሩ እንደው እዚህ ተልክስክሶ እንዳይቀሩ ምናምን፣ ይሄ ሲል እንግዲህ እኛ ልክስክስ ነን ወደሚል ሁሉ ሊወስድ ይችላል በሚል ሰበብ ይሄዳል። እንግዲህ አንተ የተባለው ስራ አስኪያጅ እኮ ነው በሁለት ጸሐፊ የምትገቢበት። ዘበኛው ከበረ ጀምሮ እሳቸው ዛሬ ሰው አያነጋግሩም የሚለው ሰውዬ ዲቪ ደረሰኝ ብሎ ይሄዳል። እና እዚህም ላይ ነብይ ዲቪ ዳቦ ነው የሚል አንድ ጥሩ ግጥም ነበረው፣ በቃል አላውቀውም። ብቻ እነኚህ ሰዎች እንግዲህ አሜሪካም፣ ካናዳም፣ እንግሊዝም፣ ስዊድንም፣ ደቡብ አፍሪካም እንደዚህ ይሄዳሉ። ብቻ እነኚህ ቦታዎች በአጭር ጊዜ መኪናውንም ቤቱም ሊኖርሽ ይችላል። ብቻ ዲያስፖራ ስትሆኝ ሁለት አይነት ዘፈን ነው ያለው። አንደኛው እንግዲህ ምንድን ነው ከዚህ ኤክስፔክቴሽን ወይም ደግሞ ይሆናል ብለሽ ከዚህ የተነሳሽበት ሀሳብ እዛ ስደርሺ ላይሆን ይችላል። ኤክስፔክቴሽንሽ እዛ ሄደሽ ካልሆነ አስተሳሰብሽ ላይ ተጽዕኖ ያደርጋል። ስለዚህ ይሄኛው ሰው ምንድን ነው የሚለው ድሌ ጠማማ ጠማማ የሚለውን ዘፈን ሲዘፍን ሊውል ሊያድር ይችላል። በዚህ ላይ አንድ ቀልድ እነግርሻለሁ በኋላ። ሌላው ደግሞ ሄዶ እዛ ሀገር ትምህርቱ የተሳካለት ወይም ደግሞ ትምህርት አልፈልግም አዱኛ ሰብስቤ ወደ ሀገሬ ተመልሼ ሰው ሆኜ እኔንም ሀገሬንም ጠቅማለሁ የሚለው ደግሞ ያው የጥላውን ገሰሰ ያሰብኩት ተሳካ ያለምኩት ደረሰ ሀሳቤም ተሟላ መንፈሴም ታደሰ የሚለውን ሊዘፍን ይችላል። ይሄ ዲያስፖራ የሆነው ሰው ለምን ብሎ ራሱን መጠየቅ ያሻዋል። ከዚህ በኋላ የሚሄዱ ሰዎች ካሉ ለምንድን ነው አሜሪካ የመጣሁት? ለምንድን ነው ካናዳ የመጣሁት? ለምንድን ነው እንግሊዝ የመጣሁት ብሎ ራሱን እንደ መለኪያ ይህን ጥያቄ ሁልጊዜ ቢጠይቅ መልስ ሊያገኝለት ይችላል። እና የሄደበት ጉዳይ መልስ የማያገኝ ከሆነ አገር ምንጊዜም ትቀበላለች። እኔ የሚገባኝ ማለት ነው እንደ እናት ቤት ማለት ነው። አዎ እኔ ሄጄ አልነበረም እንግዲህ ተመለስኩ። እነኝን ነገሮች ሳስብ ለምሳሌ ድሌ ጠማማ የሚለው ሰው ስናስብ ወዳጆቼ ያጫወቱኝ ነው። ሰውየው እዚህ ወደ ሰሜን ሆቴል አካባቢ እንዲህ ወደ ታች ጥፍ ስቲ ውስኪ ቤቶች ነበሩ የዛሬ 15 ዓመት ዳትሰን ሰፈር። አሁን እንግዲህ እነሱ ፓጀሮ ምንም ሊሆን ይችላል። እና እዛ ሁለት ሰዎች አሁን ስማቸው መጥቀስ ስላልፈለግኩ ነው። እነሱ ጓደኛሞች ናቸው። ድንገት ሲገቡ ከባኮኒ ውስጥ ፋኖስ የመሰለች ሴትዮ ከፍ ያለ መቀመጫ ላይ ተቀምጣለች። ጥጉ ላይ ከጀርባዋ ብላክ ሌብል አለ፣ ሬድ ሌብል አለ፣ ዋይት ሆርስ አለ፣ ኔቨር ፎርጌት ቱ ካም ሆም ዊዝ ዘ ዶግስ ብላክ ኤንድ ዋይት አለ። እነሱ ሁሉ አሉ። ሰውየው ባለጌ ምንድን ነው ከባለጌ ወንበር ነው የሚባለው፣ ግን ወንበሩ ነው ባለጌ እንጂ ግለሰቡ ላይሆን ይችላል። እዛ ላይ ቁጭ ብሎ እንዲደገፍ ብሎ አለ እና ሲገቡ እድሌ ጠማማ ጠማማ የሚለውን ዘፈን እየሰሙ ናቸው ሁለቱ፣ ባለቡና ቤቷና ይሄ ቁጭ ብለው እነኚህ ጓደኞቼ። ሰውየውን ሲያዩት በቃ የመጨረሻውን አለባበስ ነው የለበሰው፣ ትጥ ብሏል። ከአስር ወጣቶቹ አንድ ስድስቱ የከበሩ ማዕድናት አርፈውበት ሰርቶ ማሳያ ነገር እስኪመስል ማለት
እና ጁላይ ደግሞ ያለው ራዶ የሚባለው ሰዓት ነው። ያን ጊዜ በቃ በጣም ጥሩ ሀብታም እና ልጆቹ ብዙ ጊዜ ደንበኞች ስለሆኑ እዛ ቤት ያ ደጅ ቆማድ ዘመናዊ ሜርሴዲስ መኪና የዚህ ሰውዬ መሆን አለበት ብለው ጠርጥረዋል። ይህ ሰውዬ ቆይ እዚህ ቁጭ ብሎ አንድ ዙር አለቃለ ጠማማ የሚለው ዘፈን ድገሚው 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 የልቤን የሚነግረኝ እሱ ነው። እድሌ ጠማማን ደግሞ ደግሞ ያዘፍናል። እኛ ለጥግ ቁጭ ብለን ከገባን ከአስራ አምስት ደቂቃ በኋላ ነው የታዘዘችን አለ ሴትዮ። እሷን እዛ ጋር ጨምድዶ ማስቀመጥ የቻለ ሀብት ወይም ደግሞ አቅርቦት ያለው ሰውዬ፣ ደጅ ሜርሴዲስ ያለው ሰውዬ፣ ስድስት ጣቱ በከበሩ ድንጋዮች ያሸበረቀ ሰውዬ፣ እኔ ነኝ ያለ ሱፍ የለበሰው ሰውዬ እንዴት ነው እድሉ ጠማማ ሊሆን የሚችለው ብለን ለራሳችን ፈገግ አልን ይላሉ። በተመሳሳይ ሁኔታ አሁን ደግሞ መልሼ ወደዛው ወደ ውጭ ሀገር ልውሰድሽና አሜሪካን ሀገር ነው። እዚህ ሀገር ጥሩ ዘፋኝ የነበረ ልጅ ነው። ያ ልጅ በቃ አሜሪካ ብትሄድ አሜሪካ ብትሄድ ምናምን ይሉታል። ቆይቷል ጊዜው እና እዛ ሄዳል አለ። ሌላ ሰው ነው የነገረኝ። እና እዛ ሄዶ በቃ እንደሄደ ያው እንዳልኩሽ የዚህ ኤክስፔክቴሽን እዛ ጋር ያለው ምኞትሽ አልተሳካም እና ልጁ በየቀኑ ፍራንክ ማጣት ፍራንክ ማጣት እንዲህ እንዲህ የሆነ መጨረሻ ላይ በረንዳ ዳር የሆነ በረንዳ ዳር የሆነ ካርቶን ላይ እንግዲህ ያንን ያዩ ሰዎች የለም አገር ቤት እኮ ጥሩ ዘፋኝ ነበረ፣ ጥሩ ተጫዋች ነበር እና ይህን ሰውዬማ ማንሳት አለብን ይሉና ጋዝ ስቴሽን እኔ አላቅም፣ ያው ብቻ እንደዚህ እንደ ሼል እንደ ቶታል ነው ይመስለኝ፣ ቤንዚን ማደያ ቤንዚን ማደያ እዛ ያለውን አበሻ ሀብታም እባክህን ይሉታል። በኋላ በቃ ምንም ችግር የለም እዚህ እኔ ጋር ስራ እና ጸባዩ ከማረ ምን ሰርቶ እኛም ሰርተን እንደዚህ በዚህ ሁኔታ ነው ያለፍ ነው ምናምን ይላል። ያ ልጅ በቃ ተጋዛ በቃ ስራም ማገኘ ተፍ ተፍ አለ። እንደው ትንሽ ከፍ ሲል ጭራሽ የተሻለ ስራም አገኘ። በኋላ ልክ በአመቱ ክሪስማስ ሲሆን በቃ ኬክና ሀፒ ክሪስማስ የሚል ካርድ ይዞ ሰውየው ቤት ይሄዳል። አመሰግናለሁ በእውነት ከትቢያ ነው ያነሳኝ ምናምን ብሎ ሰውየውም አይ ምንም አይደለም ይሄ እኮ ለወንድሞቻችን የምናደርገው ነው እኛም እኮ እንደዚሁ ነው ብሎ እንትን አደረገ እና በሁለተኛው አመት አልሄደም ስልክ ደውሎ እንኳን አደረሰ ይለዋል። በሶስተኛው በአራተኛው አመት ጨረ ዘጋው ጭራሽ። ይህን ሰውዬና በረንዳ ያድር የነበረውን ግለሰብ ያገናኙት ሰዎች ነገሩን ታዝበው ምን ነው አንተ ትንሽ አታፍርም? ሰው ያደረገህ እኮ እከሌ ነው። እንዴት እንደው እንኳን አደረሰ እንኳን እንዴት አትልም? ግድ የለም አትሄድ። መጀመሪያ ያረከው ኬክ ምናምን ይዘህ ዝም ብለህ ስታስመስል ነው እና ምንድን ነው ችግር ሲሉ እናንተ እኮ ያልተረዳችሁት ነገር እኔ ሰውየውን ማየት አይደለም ሳስበው ያ በረንዳና ያቺ ካርቶን ይመጡብኛል። ስለዚህ ሰላሜን ስለምፈልግ ነው ያቋረጥኩት አለው። ሌላ አንድ ወደ ሀገር የተመለሰ ወዳጄ ከ25 ዓመት በኋላ ነው የተመለሰው። ልጅ ሆኖ ነው ሄደው። እንዴት በምን ሂሳብ ነው ተመልሰ የመጣኸው? 25 ዓመት ቆይተሃል አልኩት። አንደኛ እኔ ጥሩ ጥሪት አለኝ አሁን እዚህ ሀገር የሚያሰራ ሁኔታ ካገኘሁኝ እዚህም ሀገር ሰርቼ መኖር ይችላል። ሌላው በኃይሉ ላንተም አልደብቅህ ነገር አለኝ፣ አሜሪካን ሀገር የዛሬ ሁለት ዓመት ሮብለት በስምንት ሰዓት የት እንደምትሄድ ታውቀዋለህ? በምን አይነት አውቶቡስ ወይም በምን አይነት ባቡር የት እንደምትሄድ በቃ በቅድ ብቻ ነው የሚኖረው እና ያችን የዕለት የዕለት እቅድን ሚስካረክ ከባቡሩ ውጭ ነው ማለት ወድቀሃል ማለት ነው። ሰለቸኝ ለኛ ነ ታዲያ ኢትዮጵያ እኮ ሁሌ ሰርፕራይዝ ነው። እንዴት አልኩት። በቃ ቅዳሜ ጠዋት ልጆቼን ይዤ ሶደሬ እሄዳለሁ ብላለ። ልጆቹን ገላችሁን ታጠቡ ምናምን ውሃ ይሞቅ ምናምን እንደደረግና ምንድን ነው የጥበቃ ሰራተኛው መኪናውን ያጥባል ይወለውላል ሁሉ ሬዲ ምናምን ሆነ ልክ ልትወጣ ስትላል አጎት በረን ኮኳለን ካየው 5 ዓመት ብቻ ነው አለ። ታዲያስ እባክህ እንዴነ ደህና ወይ ጉድ አዎ ጋሼ ልወጣ ይህን እኮ እንዴት እድለኛ እንደው ብትወጣ ኑሮ የታገኝ ነበር ሲሉት ከእሱ ጋር ተመልሰ ትገባለ። የዛሬ 5 ዓመት ጀምረ ወሬ ስታወራ በቃ ልጆች እንትን ልብሳችሁን ቀይሩ ኔክስት ዊክ እንሄዳለን ትላላለ። በምሳ ሰዓት ከእንትና ጋር እንገናኛለን ብለ ምሳ ልትበላ እቅድ ታወጣላለ። 5 ሰዓት ተኩል ላይ አይተው የማታውቀው ውስጥ ጓደኛ እዴ አንተንማ ዛሬ እኔ ነኝ የምጋብዘው በጭረ ከከሌ ጋር ቀጠሯል ተዋው ደውለ ነገረው። እንደዚህ የሚባልበት ሀገር ነው አለ። ከእንግዳችን ከባህሉ ገብረመድን ጋር ያደረግነው የመጀመሪያው ክፍል ጨዋታ ይህን መሳይ ነበር። ለአሁኑ ለመሰናበቻችን
ይህን ዜማ መርጠንላችኋል። ተከታዩን ከጥቂት ደቂቃዎች በኋላ ይዘንላችሁ እንቀርባለን። አሁንም በድጋሚ መልካም የረፍት ቀን እንድታሳልፉ እንመኛለን። ሸገር 102.1 የእናንተ ሬዲዮ። ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን።